ኪም ጆንግ ኡን አንጸባራቂው ፀሐይ የምዕራብ ሀገሮችንና ወዳጆቻቸውን ሁልጊዜ ታንጫጫቸዋለች ያለም ሰላም ጸርናት ይያሉ ከ60 ዓመታት በላይ ያሰሩባታል አሁን ደግሞ የባስ ብሎ የኒውክሌር መሳሪያ ባለቤት ስለሆነች ያባነነች አስቸግራቸዋለች የሩቅ ምስራቅ ሀገር ሰሜን ኮሪያ ለናሜሪካና ጃፓን የማይቆረጠም የብረት ቆሎ የማይጨበጥ የሳታለሉ ሆና ክፉኛ አስቸግራቸዋለች ሰሜን ኮሪያ ከሁለተኛው የዓለም ጦርነት በኋላ የምትመራው በውርስ በሚተላለፍ ስልጣን ነው ከጃፓን ወረራ ነፃ ወጣት ታላቁ መሪ የሚባሉት ኪም ኢል ሱንግ የሚበቃቸውን ያህል መርተው ሲሞቱ ለልጃቸው ወረሱ ተወዳጁ መሪ የሚባሉት ኪም ጆንግ ኢል ሲሞቱ ደግሞ ላሁኑ ፕሬዝዳንት ኪም ጆንግ ኡን ገና በ29 ዓመታቸው ወሰንና ገደብ የሌለውን ስልጣናቸውን እንዳሻህ አድርገው ብለው አወረሷቸው የሰሜን ኮሪያ የመሪነት ስልጣን የሚተላለፈው በውርስ ነው ስላችሁ ምርጫ አይካሄድም ማለት አይደለም ምርጫማ በየ5 ዓመቱ የሸንጎውም የመሪው ምርጫ ይካሄዳል ግን ከ70 ዓመታት በላይ ያለ ተወዳዳሪ የሚቀርቡት ኪም ኢል ሱንግና ወራሾቻቸው ብቻ ናቸው ለነገሩ ያለ መውቀቱን ሁሉ ሰብስቧል ከሚባል ሰው ጋር እንዴት ያለው ኮሪያዊ ሊወዳደር ይደፍራል ወጣቱንም ያባቶቻቸውን አደራ ተቀብለው እንደነሱ ሰጥለት አድርገው ለመምራት ቃል ገብተዋል ልክ እንደ አባቶቻቸው የሚጠሏቸውን ያስገደሉ የኒውክሌር ሙከራ ያካሄዱ ሰሜን ኮሪያውያን የሌላ ሀገር ቴሌቪዥን እንዳያው ይከለከሉ ቢራብም ዝም እንዲል ያደረጉ አደራቸውን ለመጠበቅ ብቃት ያላቸው መስለው ታይተዋል የኒውክሌር የጦር መሳሪያ በጆንግ ኡን አይነት ያሻውን ለማድረግ ወደ ኋላ በማይል መሪ እዝ ማዋሉ ለነደቡብ ኮሪያና ለነጃፓን የሌት ተቀን ጭንቀት ሆኖባቸው ሁልጊዜ ይጮሃሉ እርሳቸው ደግሞ የኒውክሌር ባለቤት መሆን ብቻ ሳይሆን ሙከራ ማድረግን ማናባቱ ይከለክለኛል ብለው ያስተኩሳሉ ማዕቀብ ያደርጉባቸው ማይቆጠቁታቸው ኢኮኖሚውን ጦሮጦስ ቢገባም እንዲያመልካቸው ሆኖ የተቀረጸው ህዝባቸው መራቡንም በግሩ መሄዱንም ስለለመደው አያስቸግራቸው ስለዚህ ፕሬዝዳንት ኡን ካባቶቻቸው የበለጠ አስፈሪ ኃይል ይዘው ሀገሪቱን ይመራሉ ኪም ጆን ኡን አሁን 34 ዓመት ሆኗቸዋል የወላጆቻቸው የመጨረሻ ልጅ ናቸው በስዊዘርላንድ በከፍተኛ ጥበቃ ከወንድማቸው ጋር ሆነው ተምረዋል ፒዮንግያንግ በሚገኘው የኪም ኢል ሱንግ የጦር ትምህርት ቤትም ባያጠናቀቁትም ወታደራዊ ትምህርት ጀምረው ነበር ይባላል በነገራችን ላይ እስካሁንም ሆነ እስከጨርስ ይባላልን የማበዛባችሁ የሰሜን ኮሪያ መረጃ ለማግኘት እጅግ አስቸጋሪ በመሆኑ መላመቶች ስለሚታከሉበት ነው በርግጥ አሜሪካና አጋሮቿ ያላቋረጠ የሳተላይት ክትትል ያደረጉ ሰዎች ሲገደሉ ሳይቀር የወሰዱትን ምስል እንደ ማስረጃ አድርገው ያቀርባሉ ቢሆንም ሀገሪቱ በከፍተኛ የሚስጥር ዋሻ እየተደበቀች ናት ኪም ጆንግ ኢል የስልጣናቸው ወራሽ ለማድረግ ያሰቡት ትልቁ ልጃቸውን ኪም ጆንግ ኡንን ነበር ይባላል የታላቅ ወንድማቸው ወራሽነት ባንዳ አጋጣሚ ተሰረዘ ወደ ጃፓን በሐሰተኛ ፓስፖርት ለመግባት ሲሞክር ተያዘ ድርጊቱ አሳፋሪ ተብሎ ትንሹኡን ለስልጣን ታጨ አባታቸው በደዌ ሲታወቁ በየስብሰባውና በየጉብኝቱ ያስከትሏቸው ጀመረ ወዲያው የፓርቲውና የሸንጎ አባል አደረጓቸው በአመቱ የፓርቲው ፖሊስ ቢሮ አባልና በጀነራልነት ማዕረግ የወታደራዊ ምክር ቤት ምክትል ሰብሳቢ ሆኑ እንደ ሰሜን ኮሪያ ባሉ ሀገሮች ማዕረግ ለመስጠት ዕውቀትና ስልጣና ከቁጥር አይገቡም እንደ ኡላለው መወለድ ወይም የስልጣን ቁልፉ ቦታ ያዘ ሰው ወገን መሆን ብቻ ይበቃል ኡንም በዚህ መንገድ የጀመሩትን የስልጣን ሩጫ አባታቸው ሲሞቱ አጠቃለሉት የፓርቲው ሊቀመንበር የጠቅላላ ጉባኤ ፕሬዝዳንት የከፍተኛው ወታደራዊ ምክር ቤት ሰብሳቢ የጦር ኃይሎች ጠቅላይ አዛዥ የሚለውን ማዕረግ ሁሉ ተሰብስቦ ከአራት ዓመት በፊት ተቆለለላቸው ይሄውም ያንሳቸዋል ተባለና የማርሻልነት ማዕረግ ተጨመረላቸው ሰሜን ኮሪያ የማርሻልነት ማዕረግ ለመስጠት እንደነ ማርሻል ሞንቲጎመሪ እንደነ ማርሻል ሮሜል እንደነ ማርሻል ማካርተር ያለፉበትን የጦርነት ልምድ መደመርና መቀነስ የማይረባ ተግባር አድርጋ ተቆጥራለች። ሰሜን ኮሪያ እንዲህ ያለ ጭቅጭቅ አትፈልግም። ባንድ ጊዜ ማርሻል ብላ ትሾማለች። ኪም ጆንግ ኡን ማርሻል ተባሉ። አለቀ። ማና አባቷ ያዘኛል ምን የጎበረበት እንዳለችው ዘፋኝ ይህ በመደረጉ ማንንም አይመለከተውም። በርግጥ ባንድ ጊዜ ማርሻል ለመባል የኪም ኢል ሱንግ የስልጣን ወራሽ መሆን ያስፈልጋል። የስልጣን ወራሹ ደግሞ እንኳን የጦር የኒውክሌር ሙቀት ያለው ስለሚሆን ማዕረጉ ያንሰዋል ተብሎ ይታመናል። ሰሜን ኮሪያ ማለት እንዲህ ያለች ሀገር ናት። ፕሬዝዳንት ኡን የስልጣን ዙፋኑን ያገኙት በውርስ ስለሆነ ካያታቸው ጀምሮ ይሰራበት የነበረውንም ልማድ ቀጥለውበታል። ለምሳሌ በሰሜን ኮሪያ ምድር ኪም ኡን በሚል ስም የሚጠራ እንዳይኖር ተከልክሏል። እስካሁን ኡን የሚል ስያሜ ያለው በፈቃደኝነት ስሙን እንዲለውጥ ፓርቲው አሳስቧል። ፈቃደኝነት ማለት ትርጉሟ ምን እንደሆነ የሚያውቀው ኮሪያዊ ረምን አቅብጦን ያለ ስሙን ይለውጣል። በርግጥ የስም ለውጡ ትዕዛዝ በርሳቸው የተጀመረ አይደለም። አያታቸውም አባታቸውም አድርገውታል። በሰሜን ኮሪያ እንደ ጣዖት የሚመለኩትን መሪዎች የሚስተካከል አይኖርም ተብሎ በፓርቲውም በሸንጎውም በግልም በማህበርም የተወሰነ ስለሆነ ማሊቃወም ይችላል። ኪም ጆንግ ኡን የራሳቸው የሆነ የፀጉር አቆራረጥ አላቸው። ከጆሮአቸው በላይ ይላጩትና ከግንባራቸው እስከ ዲማቸው ያለውን ፀጉር በረጅሙ አድርገው ወደ ኋላ ያበጥሩታል። አሁን የሰሜን ኮሪያ ህዝብም የራሳቸውን የፀጉር አቆራረጥ አይነት እንዲከተል ምክር ተሰጥቷል። ከግንባሩ እስከ ዲማው ድረስ 2 ሳንቲሜትር አሳድግ ተብሏል። ከመንግስት የተሰጠ ምክር ደግሞ የትዕዛዝ መጀመሪያ መሆኑን ዜጎቹ አሳምረው ያውቃሉ። ስለዚህ እንደርሳቸው መቆራጣቸው የማይቀር ይሆናል። ኪም ጆንግ ኡን አጫሽ ናቸው። የሚያጨሱት ሲጋራ በሰሜን ኮሪያ የሚሰራው ነው። አባታቸው የማርልቦሮ ሲጋራ ተጠቃሚ ሲሆኑ ኡን ግን ከየትም ሀገር ምርጡ ሲጋራ የሰሜን ኮሪያ ነው ብለው ደምድመዋል። ባለስልጣኖቻቸው የሀገር ምርት የሆነውን ሲጋራ እንዲያጨሱ ነግረዋቸዋል። ኡን ተናገሩ ማለት ደግሞ ተፈጸመ ማለት ነው። ኪም ጆንግ ኡን ቁመታቸው ከሌሎቹ ኮሪያኖች ከፍ ብለው የሚታይ ክብደታቸው 120 ኪሎግራም እንደሚመዝን የሚነገርላቸው ጎልማሳ ናቸው። ከህዝቡ ጋር መቀላቀል የሚመርጡ ያገኙዋቸውንም እጃቸውን እየጨበጡና እየቀለዱ የሚያነጋግሩ ናቸው ይሏቸዋል። እንደ ጣዖት ይመለኩ የነበሩት አያታቸውን በሩቁ እጅ መንሳት እንጂ እጃቸውን መንካት አይፈቀድ ስለነበረ ኡን የሚያደርጉት ሁሉ ለዜጎቻቸው እጅግ ደንቋቸዋል። እጃቸውን ይዘው አጠገባቸው ቆመው ፎቶግራፍ መነሳት ለሰሜን ኮሪያኖቹ እንደ ተአምር የሚቆጠር ነው። ጆንግ ኡን ከአባታቸው የተሻለ ንግግር አዋቂ ናቸው ይባላሉ። አባታቸው ኪም ጆንግ ኢል ለጋዜጠኛ ቃለ መጠይቅ ሳይሰጡ እድሜያቸውን ጨረሱ። ሲናገሩም ቃላት የሚያደናቅፋቸው ተብታባ የሚባሉ አይነት ናቸው ይላል ወጥ ቤታቸው የነበረ ሰው። ኡን ግን ተርትረው ለመናገርና አዋዝተው ለማቅረብ ችሎታ አላቸው ይሏቸዋል። 친애하는 동지들 영영한 인민군 장병들과 사랑하는 온 나라 전체 인민들 그리운 የሰሜን ኮሪያ ህዝቦች አንዳንዶቻችሁ የኢንተርኔት ገዳን መጣሳችሁን ተገንዝባለሁ። የምራብ ዘገባዎችንም እንደምታዩ ይገባኛል። ግን በታላቋ ሀገራችን ስም የተቀረጹትን በቀጥታ ላሳያችሁ እፈልጋለሁ። እንደ ምራባያኑ መሆን አያስፈልገንም። እርግጥ ድህነት ይኖረናል፣ ግን ምራባያኑ እንደሚያቀርቡት አይደለም። 나는 당해두리에 굳게 뭉쳐 인민군 장병들과 인민들에게 새해 따뜻한 인사를 드립니다. ኪም ጆንግ ኡን እንደ ቀደምቶቻቸው ሁሉ የውቀት መጨረሻ ተደርገው ይታያሉ። ኪም ኢል ሱንግንና ወራሾቻቸው በዙፋናቸው ሲቀመጡ ጭንቅላታቸው ያለምን ዕውቀት ሊሰበስብ እንደሚችል እነሱም ተከታዮቻቸውም ያምናሉ። ኡን ስልጣኑን ገና በ29 ዓመታቸው ሲቆጣጠሩ በመድር የተፈጠረውን ሁሉ ብቻ ሳይሆን የሚመጣውንም ያውቃሉ ተብሎ ይታመንላቸው ስለዚህም ማንኛውም ባለሙያ አርሳቸው የሚናገሩትን መቀበል ብቻ ተግባሩ ይሆናል። መሬት ጠብ የማይለውን አስተያየታቸው እንዳይዘነጋም ማስተዋሻ መያዝ የማንኛውም አብሮ የተገኘ ሰው ግዴታ ነው። ጆንግ ኡን በሚጎበኙበት ስፍራ የተገኘ ማንኛውም ባለሙያም ሆነ ሐላፊ ጀነራልም ሆነ ሳይንቲስት ሐኪምም ሆነ ኢንጂነር ምክትል ማርሻልም ሆነ ሚኒስትር የሚከተላቸው ለዚህ ዓላማ የተሰራች በመትመስል ትንሽ ማስተዋሻና እስክሪፕቶ ይዞ መሆን አለበት። እርሳቸው ሲናገሩ ሁሉም በማስተዋሻው ላይ በትህትና ያዳመጠ መጻፍ አለበት። የሚጎበኙት ሐኪም ቤት ሆኖ የሚናገሩት ስለ ሕክምና ቢሆን የጦር አዛዡም የቤት ግንባታ ሐላፊውም ማስተዋሻ መጻፍ አለበት። ቢያንስ ወደ እነርሱ ሲያው ራሳቸውን እየነቀነቁ የጻፉ መምሰል ይጠበቅባቸዋል። እርሳቸው ግን የማያውቁትም የማያስታውሱትም ነገር ስለሌለ ማንበብና መጻፍ ያስፈልጋቸው። በሁሉም ነገር ላይ መመሪያ ማግረፍ ብቻ ነው። የኒውክሌር ጣቢያውን ሲጎበኙ መመሪያ ይሰጣሉ። የተከተሏቸው ሳይንቲስቶችም ማስተዋሻ ይዛሉ። በፍራሽ ፋብሪካ ተገኝተው እንዴት እንደሚሰራ መመሪያ ሲሰጡም ጄነራሉም ሳይንቲስቱም ሚኒስትሮቹም ማስተዋሻ መያዝ የግድ ነው። የሰራዊቱ ማርሻል ናቸው። በቤተሰብ መጣኔ ላይ ግን የሚሰጡት መመሪያ እንከን የለሽ ነው ይባላል። የጦር አዛዥ ሆነው መመሪያ ይሰጣሉ። በኮንስትራክሽን ስራዎችም ላይ የሚሰጡት መመሪያ እጹብ ድንቅ ተብሎ ይደነቃል። የፓርቲው ዋና ጸሐፊ ሆነው መመሪያ እንደሚሰጡት የቤት እንስሳት ስለሚራቡበት ዘዴ የሚሰጡት መመሪያ አማራጭ የለውም ይባላል። በአጠቃላይ የሁሉም ነገር አዋቂ ሆነው ስለተፈጠሩለት የሰሜን ኮሪያ ህዝብ ያለ ሐሳብ በሰላም ኖራለሁ ብሎ ያስባል። ህዝቡም ሆነ አዳናቂዎቻቸው የሚያስቡት እንደዚህ ነው ወይም እንደዚህ እንዲያስቡ ተደርገዋል። በየለቱ የሚያደርጉት የሥራ ጉብኝት በቴሌቪዥን ሰፊ ሽፋን ይሰጣል። እየተዳነቀ ሳቃቸው ሳይቀር ልዩ መሆኑ እየተነገረ ስብዕናቸው ከፍ እንዲል ይደረጋል። ያብራሪነት ትምርት ይላቸው ግን በረዳት አብራሪው ቦታ ተቀምጠው ዋናው አብራሪው ከካሜራ ውጪ ሆኖ እርሳቸው ያበራሩ መስሎ በቴሌቪዥን ተላለፋል። ያን ጊዜ የሰሜን ኮሪያ ህዝብም እጅግ ያደነቀ እንዲህ አይነት የሁሉ ቹለታ ባለቤት የሆነ መሪ ስላገኘ ደስ ይያለው ይኖራል። ሆነና ህዝባቸው እንዲህ ይሆኑ የሌላውን ዓለም ትችት ንቀው ገዥና ተገዥ ሆነው ይኖራሉ። ኪም ጆንግ ኡን ባለትዳርና የሴት ልጅ አባት ሆነዋል። ከአባትና ከአያታቸው በተለየ መልኩ ከሚስታቸው ጋር በያደባባው አብረው ይታያሉ። አያታቸውና አባታቸው ሚስቶቻቸው ድብቅ ነበሩ። ልጆቻቸው ተደብቀው ነው የሚያድጉት። የኡን እናት አርቲስት እናታቸው ሌሎችንም ሁለት ልጆች ቢወልዱላቸውም ከባለቤታቸው ከኪም ጆንግ ኢል ጋር አብረው ታይተው አያውቁም። ኪም ጆንግ ኢል ከሌሎች ሴቶችም ወልደዋል፣ ግን ሁሉም ድብቅ ናቸው። ኪም ጆንግ ኢል ራሳቸው ቻይና ውስጥ ሲወለዱ በድብቅ ነው። ፕሬዝዳንት ኡን ግን ወጣቷንና የተፈጠረች ተብላ በኮሪያውያን በውበቷ የምትደነቀውን ሚስታቸውን በአደባባይ ያያዙ መውጣታቸው ህዝብ ደስ ብሎታል ተብሏል። ምን ጊዜም የሰሜን ኮሪያ ህዝብ መሪው የሚደሰቱበት ነገር ሁሉ ያስደስተዋል ይባላል። ኪም ጆንግ ኡን ሁሉንም ስልጣን ቢወርሱም ያባታቸውን ሹማምንት ግን ሁሉንም ለማውረስ አልፈለጉም። ያባታቸውን ታማኝ ባለ ስልጣናት አንዳንዶቹን አንገታቸውን እየቀነጠሱ ያስገድሏቸው ወይም ያግዟቸው ጀምረዋል። በስልጣን አባቴ ወንድሜ የሚባል ቀልድ የለምና ኪም ኡንም አጎታቸውም ላይ አክስታቸውም ላይ ሰይፋቸውን መዘው ቀንጥሰዋቸዋል። ጆን ሳንቲክ የፕሬዝዳንት ኪም ኡን የእናታቸው ወንድም አጎታቸው ናቸው። የሶንግቲክ ሚስት ደግሞ የፕሬዝዳንቱ ያባታቸው ብቸኛ እህት ናቸው። ስለዚህ ሶንግቲክና ሚስታቸው ለፕሬዝዳንት ኪም ኡን አጎትና አክስት ናቸው። ሶንግቲክ በኪም ጆንግ ኢል ጊዜ የታመኑ በፓርቲውና በወታደራዊ ከፍተኛ ኮሚሽን ባለስልጣን ሆነው የተሾሙ ነበሩ። ተወዳጁ መሪ ይባሉ የነበሩት ኪም ጆንግ ኢል በሽታቸው እየጠና መሄዱን ሲረዱት ሁለተኛው ባለስልጣን አደረጓቸው። የመከላከያው ሁለተኛ ባለስልጣን ሆኖና ከዚያ በፊት ለብሰውት የማያውቁትን የጄነራልነት ዩኒፎርም ለብሰው ለህዝብ ታዩ። እንደዚያ ከስልጣን ወደ ስልጣን እየገሰገሱ የመስፈንጠራቸው ምክንያት ኪም ጆንግ ኢል ኡንን ወራሽ ለማድረግ ስለፈለጉ የናቱን ወንድም ማስተማማኝ ክንድ ለማድረግ ነው ተብሎ ተገመተ። ኡነተም ጆንግ ኢል በህመም መስራት በማይችሉበት ጊዜ ሶንግቲንግ የሀገሪቱን መሪ ያክለው ስራውን ሁሉ ያካሂዱ የኡንም ሞግዚት ሆነው ይያለማመዱ ቆዩ። ኡን ያባታቸውን አልጋ ሲወርሱም የስራይቱም የፓርቲው ምክትል አዛዥ ሆነው ከዚህ በመለስ የማይባል ስልጣን ይዘው የህታቸውን ልጅ ስልጣን ይያለማመዱ ቆዩ። ኢኮኖሚውን ታድሶ ለመንደፍም የተሰጣቸውን ኃላፊነት ከነ ቻይና ጋር እየተነጋገሩ እየሰሩ ነበር። ግን ጎረምሳው ፕሬዝዳንት ስልጣን በያዙ በሁለተኛው ዓመት የጭቃ ጅራፋቸውን ተረተሩት። የናታቸውን ወንድም ፊታቸውን አዞሩባቸው። የጸቡ መጀመሪያም እያደር ይገለጥ ጀመረ። በ2005 ዓ.ም ተደርጎ በነበረ የፖለቲካ ቢሮ ስብሰባ ሶንግቲክ ሳይጣሩ ቀሩ። ወትሮበርሳቸው በኩል ከቻይና ጋር የሚደረገው ግንኙነትም ቀረና ሌላ ሰው ተላከበት። እንደ ያለው ምልክት ባምባገነኖች አካባቢ ላለ ሁሉ መልክቱ ይገባዋል። ሶንግቲክ እየተገለሉ ነበር። ውሎ ሳያድር ቀድሞ ከሌሎች ሹማምንት ጋር የተነሱት ፎቶግራፍ ከያለበት እየተፈለገ የሚሰረዝ ሆነ። ቴሌቪዥንም የርሳቸውን ምስል ከመካከሉ እየሰረዘ ያስተላልፍ ጀመር። ታህሳስ 2006 ዓ.ም ሶንግቲክ ከፓርቲና ከመንግስት ከወታደራዊ ሙስልጣናቸው ተነስተሃል ተባሉ። የፖሊት ቢሮ በጠራው የፓርቲ ጉባኤ ስብሰባም ሶንግቲክ በተቀመጡበት ኃጢያታቸው ተዘረዘረ። መንግስት ለመገለበጥ የፈለገ ጉቦኛ፣ የወሲብ ፊልም የሚያይና የሚያሰራጭ፣ የኪም ኡንን ስልጣን አስገልሎ የኪም ኢል ሱንግን ትውልድ ለማቋረጥ የፈለገ፣ ከሴቶች ጋር የሚማግጥ፣ የመንግስት ተቋም ለማዳከም የሞከረ ምን ያልተዘረዘረባቸው ኃጢያት አለ? ተዘረዘረ። ስለዚህ እጁ ተይዞ ፍርዱን ይጠባበቅ ተባሉ። ውርደታቸውንም ለመጨመር ከዚያው ስብሰባ ላይ የረገጡትን መሬት ለመርገጥ እንቀጠቀጡላቸው ከነበሩት ጓደኞቻቸው ፊት እርሳቸውም የማሰርና የማጥፋት ስልጣን እንዳላቸው በሚያውቁላቸው ጓደኞቻቸው ፊት ሁለት ወታደሮች ክንዳቸውን አንጠልጥለው ወሰዷቸው። በሰሜን ኮሪያ ተደርጎ በማይታወቅ ልማድ ከስብሰባ ተወስደው ታሰሩ። መግለጫም ተሰጠባቸው። 위대한 김일성 김정일 주의 기치를 높이 들고 경애하는 김정은 동지의 도리에 한마음 한뜻으로 굳게 뭉쳐 최후의 승리를 향하여 심차게 전진해 나아가는 우리의 당과 군주와 በማግስቱ ልዩ ፍርድ ቤት ቀርበው ክስ ተመሰረተባቸው። ያን ዕለት ችሎት ሲቀርቡ በዳኞቹ ፊት እጆቻቸው በካቴና ተጠፍረዋል። ወታደር አንገታቸውን ወደ ታች ደፍቆታል። መዋረዳቸውንና መቀጣጫነቱን ለማሳየት በሚመስል መልኩ በመንግስት ጥብቅ ቁጥጥር በሚመራው ቴሌቪዥን ድርጊቱ ለህዝብ ተላለፈ። ወታደራዊ ፍርድ ቤት ባስቸኳይ በሞት እንዲቀጡ ፈረደባቸው። ያን ዕለቱ መጋቢት 16 2006 በህታቸው ልጅ ውሳኔ በጥይት ተደብድበው ተገደሉ። እርምጃው ልምድና ችሎታ የለውም ብለው የሚያስቡት ነባር ሹማምንት ለማስጠንቀቅ ሳይሆን አይቀርም ተብሎ ተገምቷል። ላጎቱ ያልተመለሰ ማን ይተዋል እንዲባሉም ይሆናል። ይሄም ሁሉ ሆኖ ጦሱ በተጠርጣሪው ወንጀለኛ ላይ ብቻ አላቆመም። በሰሜን ኮሪያ ከያትየው ከኪም ኢል ሱንግ ጀምሮ የተለመደ ቅጣት አለ። በተለይ በፖለቲካ ወይም መጥፎ ተብሎ በተለየ ወንጀል የሚቀጣ ዜጋ ብቻውን አይቀጣም። ልጆቹም፣ ሚስቱም፣ ወንድሞቹም፣ እህቶቹም የቅርብ ዘመዶቹ ሁሉ አብረው ይገደላሉ ወይም ከገቡበት በማይወጡበት እስር ቤት ተወርውረው እድሜያቸውን ይጨርሳሉ። ሰሜን ኮሪያ አሏት ተብለው በሚገመቱት 20000 የእስር ካምፖቿ እስከ 3 ትውልድ እዚያው እስር ቤት ይቆያሉ። አያትየው ባጠፋው ጥፋት ታስሮ እዚያው የተወለደው ልጅ እዚያው እስረኛ ሆኖ እንዲሁ ሲዋለዱም ልጆቹ እስረኛ ሆነው መቀጠል እንጂ ነፃ መሆን ብሎ ነገር የለም። ስለዚህ ጃንግ ሶንግቲክ ያውቁት በነበረው የሰሜን ኮሪያ ቅጣት ራሳቸው ተቀጡበት። ሚስታቸው የፕሬዝዳንት ኪም ኡን አክስት ድርጊቱን በማውገዛቸው በመርዝ ተገደሉ። እህታቸው ኪውሱንግና የኩባ አምባሳደር የነበረው ባሏ ጭምር የማሌዥያ አምባሳደር የነበረው የወንድማቸው ልጅ የእህታቸው ልጅ ከነ ልጆቹ ተገደሉ ወይም ደብዛቸው ጠፋ። የሰሜን ኮሪያ መሪዎች ቤተሰቡንም ወዳጆቹንም ማሟጣው ይጨርሳሉ እንጂ ቂም የቋጠረ ተወላጅ መተው አይፈልጉም። አጎት ሱንግ ቲክም ቤተሰቦቻቸውም ረዳቶቻቸውም ጭምር ተረሸኑ። ይህ ከሆነ በኋላ ከፍተኛው ወታደራዊ ምክር ቤት እንዲህ ያለ መግለጫ በቴሌቪዥን አስተላለፈ። የጃንግ ሱንግና የቡድኑ መወገድ የአብዮታችንና ፓርቲያችንን ከመቆሸሽ አድኖታል። የጠቅላይ ጦር አዛዣችንን ትዕዛዝ ለማይቀበሉት ሁሉ ሰራዊታችን ጨርሶ ምህረት አይኖርም። ባለፈው ዓመት ሚያዝያ ወር የመከላከያ ሚኒስትሩ ሃይዋን ያንግጂል የፕሬዝዳንት ኡን የግድያ ሰይፍ ተመዘዘባቸው። የመከላከያ ሚኒስትሩን ከኢታማጆር ሹምነት ያሳደጓቸው ራሳቸው ኡን ናቸው። ያባታቸው ሚስጥረኛና የፒዮንግያንግ ጥበቃ ኃላፊ ነበሩ። አንድ ቀን ወታደራዊ ተቋማትን በሚጎበኙበት ጊዜ ታየባቸው በተባለ ጥፋት እጃቸው ተያዘ። ወዲያው 14.5 ሚሜ በሆነ ባለ አራት አፈሙዝ ጸረ አይሮፕላን ጥይት በ10 ሜትር ርቀት ላይ ተደብድበው ተገደሉ ይላሉ። አስቡት! በዚያ ከባድ መሳሪያ ባጭር ርቀት ሲተኮስባቸው አጥንትና ስጋቸው ለምልክት እንዳይገኝ የተደረገ ይመስላል። በሰሜን ኮሪያ እንደዚያ የተገደሉ ሰዎች በመጨረሻ እሳት በሚተፉ ጥይቶች ቀሪ አጽማቸው ላይ ይተኮሳል። አመድ ሆኑ ማለት ነው። የጀነራሉ አገዳደል ህዝብ በተሰበሰበበት በመሆኑ ለደቡብ ኮሪያ ሰላዮች አልተደበቀም። ለመሆኑ ምን ጥፋት ቢገኝባቸው ነው የኮሪያን የኒኩሌር ቦምብ የታጠቀ ጦር የሚያዙት ሚኒስትር የተገደሉት የተባለ እንደሆነ በይፋ የተነገረው? ፕሬዝዳንት ኡን ወታደራዊ ሰልፍ በሚጎበኙበት ወቅት ሚኒስትሩ እንቅልፍ ይዟቸው በመታየቱና ፕሬዝዳንት ኡንንም ከፊታቸው አጎንብሰው ሳይሆን ወደ ኋላ ዞረው በማነጋገራቸው ነው ተብሏል። የደቡብ ኮሪያ የስለላ መስሪያ ቤትና ጋዜጦች ግን ይህን ምክንያት አይቀበሉም። ለነርሱ ጀነራሉ የተገደሉት ከዚያ ያለት በፊት የመከላከያ ሚኒስትሩ የኡንን ትዕዛዝ ለመቀበል ተከራክረው ፕሬዝዳንቱንም መልስ ስላሳጧቸው ነው ይላሉ። ምክንያቱ ምንም ሆነ ምን መከላከያ ሚኒስትሩ በተሾሙ ባመታቸው በከባድ መሳሪያ ጥይት ተቦጫጭቀው መገደላቸው እርግጥ ነው። ኪም ጆንግ ኡን ከፍተኛና ነባር በሚባሉት ባለስልጣናት ላይ ጥርጣሬያቸው ስለበዛ እግር በእግር እየተከታተሉ ያጠፏቸዋል ይባላል። ጠቅላይ ኤታማዦር ሹሙ ጀነራል ራያንግ በደህና ሀብት አጠባበቅ ላይ ስለተከራከሯቸው በሙስናና በፖለቲካ ቡድን በማቋቋም ወንጀል ተከሰው ከኃላፊነት ወርደዋል። ሚስታቸውና ልጆቻቸውም ከዋና ከተማዋ ከፒዮንግያንግ እንዲወጡ ተደርጓል። ይህን የመሳሰሉ የሹማምንት ቅጣት በርካታ ናቸው። የኪም ጆንግ ኡን ገዳይ መጥረቢያ የተሳለው በባለስልጣኖች ላይ ብቻ ሳይሆን በአርቲስቶችም ተማሩ በተባሉትም በሌሎች ዜጎችም ላይ ነው። በሰሜን ኮሪያ መጽሐፍ ቅዱስ ማንበብ፣ የወሲብ ፊልም ማየት፣ የደቡብ ኮሪያን ቴሌቪዥን መመልከት ወዲያው ያስገድላል። ደቡብ ኮሪያውያን ደግሞ መጽሐፍ ቅዱሱንም በኮሪያ የሚደረገውንም ግፍ የሚያሳዩ ፊልሞች በባሎን እያንጠለጠሉ በአየር ላይ ይለቃሉ። ከደህንነቱ ጥበቃ የተረፉት በድብቅ ይታያሉ ብሎ የደህንነት መስሪያ ቤቱ ይጠረጥራል። ስለዚህ ይፈትሻል። ያ የተገኘበት ወደ ሞት ይሸኛል። 12 የኪነት ባለሙያዎች ወሲባዊ የሚመስል ትርኢት አሳይተዋል፣ ባለባበሳቸውም ጭናቸውን አራቁተዋል ተብለው ቤተሰቦቻቸውና ህዝብ በተሰበሰበበት በግንድ ላይ እየታሰሩ መገደላቸው በደቡብ ኮሪያ ጋዜጦች ተዘግቧል። ከነዚህ ውስጥ አንዷ ድምጻዊ ሶንጎል የራሳቸው የኪም ኡን የቀድሞ ፍቅረኛ ነች ተብላ ተታማ ነበር። ይህ ድምጽ የዚያቹ የኡን ፍቅረኛና የግድያ ሰለባ የሆነችው የሶንጎል ነው። የግድያውን ነገር እዚሁ ላቁም። መታወስ ያለበት ግን ኪም ኡን ዜጎቻቸውን በፈለጉት መንገድ ለማስገደል የመጀመሪያው አለመሆናቸው ነው። አባትና አያታቸውም እንዲሁ ያደርጉ ነበር። የኡንን የሚለየው ግድያውን ሰው በተሰበሰበበት ወይም በመግለጫ ማድረጋቸው ነው። አባቶቻቸው ሲገድሉ በህመም ወይም ባደጋ ሞቱ ይላሉ እንጂ ምክንያቱን ለመንገር አይጨነቁበትም። ኡን ግን በግልጽና በአደባባይ በቴሌቪዥን ጭምር ያሳዩ መሆኑ እንደ አዲስ አሰራር ተቆጥሮላቸዋል። ባለስልጣኑም ሆነ ወታደሩ ነገ በኔ ይደርሳል ሳይል ዛሬ የተባለውን ግፍ ሲፈጽም ነገ በርሱ ላይ ምን እንደሚደርስበት ለማየት አይኑን ይሸብባል። ይህ ደግሞ ያምባገነን ተከታዮችና አድናቂዎች ባህሪ ነው። እነምክትል ማርሻል ሱንግ ቲንክም የደረሰባቸው እንደዚህ ሆነ። ፕሬዝዳንት ኪም ጆንግ ኡን ህዝቡ ከራሱ አብልጡ የሚወዳቸው ሊሰዋላቸውም የተዘጋጀላቸው ናቸው እየተባለ በሰሜን ኮሪያ መገናኛ ብዙሃን እንደሚጻፍና እንደሚነገር መርሳት አይገባም። የመወደዳቸው ምክንያት ህዝቡ ከልጅነቱ ጀምሮ በሚጋተው ፕሮፓጋንዳ በዛት ይሁን ወይም በፍራቻ ነው የሚል ምክንያት መስጠቱ የየራሳችን ጉዳይ ይሆናል። የሰሜን ኮሪያ ህዝብ ግን የሚያንጸባርቀው ጸሐይ ተወዳጁ መሪ እያለ አንስቶ አይጠግባቸውም። በርግጥ እንዲህ ያለ የቁልምጫ ሲያሜም ካያታቸው ጀምሮ የተለመደ ነው። ኦነን የተለዩ የሚያደርጋቸው ከአባታቸው ይልቅ ከህዝቡ ጋር ለመደባለቅ ፍላጎት ማሳየታቸው ነው ይባላል። ኪም ጆንግ ኡን እግለሰቦች ቤት ገብተው ከቤተሰቡ ጋር እንደባህሉ እመሪት ላይ ተቀምጠው ለማነጋገር ፈቃደኛ ናቸው። ህፃናትን፣ ወታደሮችን፣ ሴቶችን፣ ሽማግሌዎችን ሲያገኙ እየጨበጡ አብራዋቸው ፎቶ ይነሳሉ። ይህ መቼም ለሰሜን ኮሪያኖች እግዚአብሔር ከሰማይ ወርዶ ከማየት በላይ የሚደንቃቸው ነው። አጠገባቸው በመቆማቸው ብቻ እንባቸው እየወረደ ይዘላሉ። ከፈጣሪያቸውም ጋር የቆሙ ይመስላቸዋል። አንድ ጊዜ ባየር ኃይል ጄት አብራሪነት ሁለት ሴቶች ተመረቁ። ፕሬዝዳንት ኡን ራሳቸው ሁለቱን ሴቶች ፎቶግራፍ አነሷቸው። አብራዋቸውም ፎቶግራፍ ተነሱ። እንዲያ ሲሆኑ አብራሪዎቹ የነበራቸው ደስታ የጸደቀች ነፍስ ወደ ገነት ስትገባ የምታሳየው ደስታ ይመስላል እየተባለ የሚነገረን አይነት ነበር። ሲቃይዟቸው መናገር እስኪያቀታቸው እንባቸው እየወረደ ተርገፈገፉ። ፈጽመው በደስታ ሰከሩ። ቴሌቪዥኑም ህዝቡን የሚወድ መሪ ከሰማይ ወረደልን እያለ ይቀሰቅስበት ገባ። ሌላ ጊዜ ደግሞ የባህር ኃይል መደብ እየጎበኙ ነበር። ከጉብኝቱ ፍጻሜ በኋላ ወታደሮቹ ስለጎበኙአቸው በደስታ ጦፉ። ፕሬዝዳንቱ ጉብኝቱን ፈጽመው ጀልባቸው ላይ ገብተው ሲመለሱ እጃቸውን ለመጨበጥ ወታደሮቹ እየተንደረደሩ ከነደንብ ልብሳቸው እባህሩ ውስጥ ተዘፈቁበት። ጀልባዋን እየተከተሉ ወደ ጥልቀቱ ለመግባት አንታገድም አሉ። ራሳቸው ፕሬዝዳንቱን ተመለሱ የሚል እጅ ምልክት ባያሳዩአቸው ኖሮ ማንኛውም ኃይል ሊመልሳቸው የሚችል አይመስልም። ይህ የውዴታ መገለጫ ነው ተብሎ ይታመናል። አምልጦ ወደ ደቡብ ኮሪያ የገባ የሰሜን ኮሪያ ወታደር እንዲህ አይነት ውዴታ ምን የሚሉት ውዴታ ነው ተብሎ ሲጠየቅ ይህ ምን ያስደንቃል? ህዝቡ ኡንን የሚያያቸው እንደ ኢየሱስ ነው። ኢየሱስን ባህር ላይ የሚያይ ሰው ሰምጣለሁ ብሎ ወደርሱ ከመሄድ ይቀራል ወይ ሲል መልሶለታል። ሰሜን ኮሪያ ማለት እንዲህ ያለች ሀገር ናት። ፕሬዝዳንት ኡንም እንዲህ ያሉ መሪ ናቸው። አብራችሁን ስለቆያችሁ እናመሰግናለን።